مانو سمي ليلي ليلي زي اوريلا كوابين يا غنوكنا دولاني نجركن زين بمتنيا دمو لجوچين بمنجر لاي سرا لمسرات فلقا نسبن سرا يسرا لماسترادر فلاغوت اندال نغرهنيا بقرميا هين نو ياو يفلقلنا عند يتباركچ يتاچن بانچينات كجرمن ينن تنقساقاش بيت قيرحلالچ شي ቀጣዩ ደሞ አሁን የምትፈልገው ነገር ንገረኝ እስቲ ጀብሉ የመንገር ላይ በኮንቲነሩ በመንገር ላይ ሶፍት ማስቲካውንም ትሸጥ ነበር በፊት ትሸጥ ነበር በሰ በፊት ትሸጥ ነበር ጀ ጀ እንትን አካባቢ ቦሌ ቦሌ ሳይኪ የት ሳይኪ ግቢት አካባቢ ትሸጥ ነበር ከዛ መንገሩ ሲሰራ ፈረሰን እንደገና አሁን መስራት ጀምሩ ልጆች አሉ ስለዚህ አንተ አሁን ልጆች የምታስተዳድረው በዛ ስለሆነ ያን ሰው እንዲተባበር ትፈልጋለህ ስልክ ቁጥሬን ንገረኝ 0946 0946 62 62 66 66 12 በጣም ጥሩ እና እንግዲህ ያው አንተ ነግረኸኛል መስራት ነው የምትፈልገው የሥራህን ሁኔታ ደግሞ ምን ያክል ሊፈጅ ይችላል እስቲ ንገረኝ አንተ መስራት የምትፈልገው አንድ ኮንቴነር አለች ትንሽዬ 1 ሜትር ጎኑም አይሞላ አይደል ስንት በስንት ነው ሜትር ከ50 ሜትር ከ50 በሜትር ከ50 እሺ ሜትር ከ50 በሜትር ከ50 ከዛ የማስቲካ ሶፍት ምናምን ደሞ እሱንም እህ እንደዛ ነው በፊት እንደዛ ነበር የምትሸጠው በጣም ጥሩ እሺ እሺ በዛ ስልክ እየደወሉ እንግዲህ ሊተባበሩ ይችላሉ እሺ ተቀየንና ፍርስና ያኛውን እንስጥ
የመጣች ባንቺ አለ ባንቺ ናት ከጀርመን ነው እሺ እግዚአብሔር ይስጥሽ ባንቺ እግዚአብሔር ይስጥሽ እናመሰግናለን ሌላ የምትፈልገው ነገር እዛ ቦሌ አካባቢ ላይ መንገድ ላይ ከዚህ በፊት ሸጥ ነበር እንደዚህ ማስቲካ ሶፍት ምናምን እሱን መልሶ አው አንተ ሰርተ መኖር ነው የምትፈልገው ልጆች አሉ ያን እንዲያግዙ ነው የምትፈልገው አይደል ስልክ ቁጥርህን ንገራቸው 0946626 66 12 12 ማን ነው ስምህ ሌሌ ሌሌ በጣም ጥሩ እግዚአብሔር ይርዳ እንግዲህ በርታ እሺ